ሁለተኛ ሳሙኤል ምዕራፍ 3 ቁጥር 1 በሳኦል ቤትና በዳዊት ቤት መካከል ብዙ ዘመን ጦርነት ሆነ። የዳዊት ቤት እየበረታ የሳኦል ቤት ግን እየደከመ የሚሄድ ሆነ። ለረጅም ዘመን ዳዊትና ሳኦል የሚባረሩበት ዘመን እንደነበረ ይናገራል። ለረጅም ዘመን ይለዋል 10 አመት 20 አመት አይታወቅም። ግን ረጅም ጊዜ ጦርነት ነበረ። የመልእክቴንስ ጊዜያችሁ ደርሷል። አሜን። እግዚአብሔር ባለው ሰው ህይወትና በሌለው ሰው ህይወት መካከል ልዩነት አለ። በጣም ከባድ ቦሪንግ። እግዚአብሔርን አባሯል ሳኦል። እግዚአብሔር ያለው ሰውና እግዚአብሔር የሌለው ሰው በመድሪቷ ላይ ልዩነት ይመጣል። ምድር ሁሉ ሳኦልን በሚፈራበት ጊዜ ዳዊት ነበረ። ለረጅም ዓመት እዚህ ሰው ላይ ያለውን ኮቨነንት ኪዳን ሳኦል ያውቃል። ምንም አይኑርሽ እግዚአብሔር ብቻ ቤትሽ ይኖር። ምንም አይኑር እግዚአብሔር ብቻ ቤትሽ ይኖር። እሱ ከበቂ በላይ በቂ ነው። አጨብጭበ ለሱ ክብር ስጥ። ያው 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 እግዚአብሔር ምስክሬ ነው። አንተ ባለበት ጠላት መቆም አይችልም። አንተ በገባበት ሰፈር አጋንንት መንጫጫት ይጀምራል። ሞገስ ታካታታታታ ተሰነባበት አለ በሉት። ዞር ብላችሁ ከዛሬ ቀን ጀምሮ ለዘመናት በሉት ሲበላ ሄ ነበር። ቻው እስቲ እንዲ ቻው ቻው በሉት። አዎ የዘር መርገም የጨለማ ኃይል የክፋት ኃይል ስራችሁን ያዘ፣ በረከታችሁን ያዘ፣ ቤታችሁን ያዘ፣ ጤንነታችሁን ያዘ። ባባይ እብጨባ ቅልጥ ለኢየሱስ። ሁለተኛ ሳሙኤል ምዕራፍ 3 ቁጥር 1 በሳኦል ቤትና በዳዊት ቤት መካከል ብዙ ዘመን ጦርነት ሆነ። የዳዊት ቤት እየበረታ የሳኦል ቤት ግን እየደከመ የሚሄድ ሆነ። ጦርነት ሆነ። የዳዊት ቤት እየበረታ የሳኦል ቤት ግን እየደከመ የሚሄድ ሆነ። ጆቻችሁን ከፍ አድርጉ። እርግማን ይሰበር። አሜን። ጨለማው ይመታ። አሜን። ክፋት ይመታ። አሜን። አጭር ጊዜ ይሄን ቃል ጌታ መልእክት አድርጎ ስለሰጠኝ ልናገር። ለረጅም ዘመን ዳዊትና ሳኦል የሚባረሩበት ዘመን እንደነበረ ይናገራል። ለረጅም ዘመን ይለዋል 10 አመት 20 አመት አይታወቅም። ግን ረጅም ጊዜ ጦርነት ነበረ። ረጅም ጊዜ ምን ነበረ? ዛሬ ታርፋለ በሉ ታጠገባች ያለውን ሰው። የመልእክቴንስ ጊዜያችሁ ደርሷል። አሜን። በቃ ይሄን ብዬ እንኳን ሂድ ብለ በቃ። አሜን። 2016 የመጀመሪያው እሁድ ጊዜ ደርሷል ይላል እግዚአብሔር። አሜን። እስቲ ጩና ጊዜ ደርሷል በሉ። ኢየሱስ ጌታ ነው። በዚህ ቦታ ላይ سنመለከት ዳዊት እግዚአብሔር ነው ያለው። ሳኦል ደግሞ በራሱ ነው ያለው። በራሱ ያለ ሰውና በእግዚአብሔር ያለ ሰው ይለያያል። በራሱ ያለ ሰው ሁሉ ጊዜ የራሱን ሐሳብና የጠላትን ሐሳብ ነው የሚያስተናግደው። በእግዚአብሔር ያለ ሰው ግን አይፈራም። በእግዚአብሔር ያለ ሰው በእግዚአብሔር ይመካል። አሜን። እግዚአብሔር ያለው ሰው አይሸነፍም። አሜን። እግዚአብሔር ያለው ሰው አይወድቅም። አሜን። እግዚአብሔር ያለው ሰው አይጠፋም። እግዚአብሔር ያለው ሰው ያሸንፋል። አሜን። ብር ያለው አላልኩም። ዘመድ ያለው አሜሪካ አላልኩም። ሰንበዲ የሆነ በጣም ሀባል ሀብት አላልኩም። እግዚአብሔር ብቻ ያለው። እግዚአብሔርነቱን የሚለየው ይሄ ነገር ነው። ከእግዚአብሔር ጋር አብሮ መኖር። ልክ ግን ዛሬ ለአንድ ሰው ዘመን መጥቶለታል። አሜን። ለሆነ ሴት ለሆነ ወንድ ዘመን ይመጣላቸዋል። አሜን። የሚላቸው ሰዎች አሉ። ዙሩና በቃ ያንተ ነገር ዛሬ ይጀምራል በሉት። የመጀመሪያው እሁድ በሉት።
ይጀምራል በሉት አጨብጭብና ለጌታ ክብር ስጥ እግዚአብሔር ባለው ሰው ህይወትና በሌለው ሰው ህይወት መካከል ልዩነት አለ በጣም ከባድ ቦሪንግ ሰፊ ቦሪንግ አለ ይሄ ሰው እግዚአብሔርን አባሯል ሳውል ለከናይ ሁለት አመት ገዛ ከሶስተኛ ከሁለተኛው ሶስተኛው አመት ላይ ባዶ 38 አመት እግዚአብሔር የለም እሱ ይገዛል ምን ማለት ነው ያመልካል እግዚአብሔር የለው ይዘምራል እግዚአብሔር የለው ያገለግላል እግዚአብሔር የለው እግዚአብሔር ያለው ሰውና እግዚአብሔር የሌለው ሰው በመድሪቷ ላይ ልዩነት ይመጣል አሜን አለኝ የሚል አሜን ይበልባክ ምድር ሁሉ ሳኦልን በሚፈራበት ጊዜ ዳዊት ነበረ ለረጅም አመት እዚህ ሰው ላይ ያለውን ኮቨነንት ኪዳን ሳኦል ያውቃል ምንም አይኖርሽ እግዚአብሔር ብቻ ቤትሽ ይኖር አሜን ምንም አይኖር እግዚአብሔር ብቻ ቤትሽ ይኖር እሱ ከበቂ በላይ በቂ ነው አጨብጭበ ለሱ ክብር ስጥ በሁለቱ መካከል ጦርነት ነበረ ጦርነቱ እየተፋፋ መሄደ ረጅም አመት ነው የሚዋጉት ሳኦል ያሳድዳል ዳዊት ይባረራል ሳኦል ያሳድዳል ቢያገኘው ማይገለው ያባረረዋል ይዞታል ባዶና ዋሻ ውስጥ ይዞታል አልገደለው አሁንም ያባረረዋል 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 ዳዊት ይባረራል ኪዳን ይዞ ይባረራል ኮቨነንት ይዞ ይባረራል ቅባት ይዞ ይባረራል ይሄኛው ደግሞ ባዶን ነው ግን ከዳዊት ጋር ኮክ እግዚአብሔር አለ ጋር እግዚአብሔር አለ እስ ከኔ ጋር እግዚአብሔር አለ በሏኒ ታጃቴ ፈንታራዲ ይባረራል ያባረራል እግዚአብሔር ከዳዊት ጋር አብሮ ይሄዳል አሜን ከዮሴፍ ጋር የነበረ እግዚአብሔር ከናንተ ጋር አሜን ብዙ ሰዎች ጦርነት ሲበዛባቸው እግዚአብሔር አብሯቸው ይሆናል አሜን ዮሴፍን ተመልከቱ ዮሴፍ ጉርጓድ ውስጥ ከዛ ወደ ግብጽ ከዛ ወደ ጲጥፋራ ቤት ከዛ ወደ እስር ቤት በዚህ ሁሉ ግን ማን አለ ይላል እግዚአብሔር ከዮሴፍ ጋር ነበር ዋናው በጠዋት የምትጸልዩ ጸሎት 2016 አባቶይ ከኔ ጋር ወጣ አሜን ምን ያረጋል እግዚአብሔር ኢየሱስ ካንቺ ጋር ካለ ምን ያረጋል ሌላው ምን ያረጋል አይዋጋህም አይደለም ይዋጋል ግን አትሸነፍም አሜን ከዛሬ ማታ ጀምሮ ለአንድ ሰው ይሄ ሆነለት አሜን ለሆነ ሰው ይሄው የድል ቀን ይሆንለታል አሜን ዛሬ ማታ ድል አገኛለሁ ቢል ዘሎ ብድግ ብሎ አጨብጭቦይ እኔ በጣም 80 ሰዎች አስፈሪ ሆነው ብላ ብርሃን ግንባራቸው ላይ ሲቀመጣለሁ የኔ ነው ያለ አሜን ይበለኝ በግንባር ላይ ሞገስ ገባ በመሰራበት ሞገስ ገባ ያው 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 እግዚአብሔር ምስክሬ ነው አንተ ባለበት ጠላት መቆም አይችልም አንተ በገባበት ሰፈር አጋንንት መንጫጫት ይጀምራል ሞገስ ታካታታታስ ብራቴ ከደጌ አጨብጭቡና ለኢየሱስ ክብር ስጡ ቫርቼ በሳታ ይራባሻላዲያስ አንዳንድ ሰዎች 89 ሰዎች በመስራ ቤታችሁ በሰፈራችሁ በዘራችሁ ላይ የመጣ መርገም ተሰበረ ተሰበረ ሞገስ ታካቼነስ ቁጭ በሉ ሰይ መንፈስ ቅዱስ ሳይበሉስቲ ለረጅም ዘመን የታገለ ዛሬ ለቆ ይሄዳል አሜን ለረጅም ዘመን ሲከተለ ነበር ዘርህን የበላ ጓዳህን የበላ በረከትን የበላ ለቆ ሲሄድ ይያየው 89 ሰዎች ግንባራቸው ላይ ብርሃን አለ ብርሃን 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 ሻካታካ ራካታካታካታካ ጀታካታካ ብርሃን ብርሃን
እግዚአብሔር መገኘት በኃይላን አንዳንድ ሰዎች በአዲስ ቅባት ይወጣሉ በትኩስ ቅባት ይወጣሉ በኃይለኛ ቅባት ይወጣሉ በኃይለኛ ክብር ይወጣሉ ያዙልኝ አገልጋዮች በከባድ ክብር ብራቻታካታ ረቸቸቸቼ በከባድ ክብር እነ ዲቦራ እነ ዲቦራ በፍርድ የሚወጡ ነቢያቶችን አያለሁ በዴሊቨራንስ የሚወጡ ነቢያቶችን በኃይል የሚነሱ ነቢያቶችን ረበበበሰተ ሰዓት ኡ ሆሮቦ ሸላራዲያና ለረጅም ዘመን ሲታገልሽ የነበረ ለቆ እየሄደ ነው ዘመንሽን የበላይ ለቆ እየሄደ ነው ቤትሽን ያዘ ለቆ እየሄደ ነው ልጆችሽን ያዘ ለቆ ሄደ ዘርሽን ያዘ ለቆ ሄደ ቁጭ በሉ ዘመን በሙሉ የእግዚአብሔር ነው ዘመን በሙሉ ለረጅም ዘመን ሄላራዲያናስ ለረጅም ዘመን ለረጅም ዘመን ለማን ነው የመልእክት ለረጅም ዘመን ጮሽ ለረጅም ዘመን ጌታ ሆይ አልሽ አሳርፈኛልሽ እግዚአብሔር ወደኔ ና ያልሽ ና ያልክ ለረጅም ዘመን ሲከተለ የነበረ ለረጅም ዘመን እየተከታተለ አንተ ኪዳን ይዘ ቅባት ይዘ ጌታን ይዘ ኢየሱስን ይዘ እየተከተለ ያስቸገረ ዛሬ ልዩነት ይሆናል ዛሬ ልዩነት ይሆናል አንድ ቀን ነው ይሄ ቀን የማን ነው የኔ ነው ያለ አሜን ይበለኝ ለረጅም ዘመን ሲከተልሽ ሲያስጨንቅሽ በርሽን ሲዘጋ በዚህ ስትሄጂ በዚህ ሲመጣ መንገድ እየቀያየሰ ነገር እየለዋወጠ እንደስት ነገርህን እያበላሽ ያለ ዛሬ ልዩነት ይሆና አሜን በልና ውሰደው ታቸታራዲያ ለረጅም ዘመን ነገራችሁ እኔ ዛሬ ጌታ ምስክሬ ነው የብዙ ሰዎች ነገር ተለቀቀ በእውነት ነው ምነግራችሁ በቃ የተባላችሁ ሰዎች አላችሁ እስቲ በቃ ይበሉ አንዴ አዎ ያንተ ድካም ሊኖር ይችላል ያንተ ኃይል አቅም ላይንስ ይችላል አቅም ላይኖር ይችላል የሚያስቆም ኢየሱስ ወደ ቤትሽ ገባ የሚያስቆም ኢየሱስ ወደ ጓዳ ገባ የሚከለክል ኢየሱስ ወደ ጓዳ ገባ የሚያስቆም ኢየሱስ ገባ ታ ይቆማል አንድ ቀን ይቆማል ይሄ ቀን እሱ ነው ያመነኝ አሜን ይበለኝ የምትጠብቀው ቀን ይሄ ነው ያሰብሽው ቀን ይሄ ነው የተያዘብሽ የሚለቀቅበት ቀን ካም ኦን አሜን ይያለ መሄድ ይታይ ዘናብለት ሄዳለ ዘርህን ያዘ ይለቃል ባንቺ ምክንያት ዘርሽ ተለቀቀ እዚህ መተሻል ይሄን ቃል ሰምተሻል ዛሬ ማታ ስትሄጂ ኢንጆይ ካም ኦን ያለ መና አሜን መለቀቅ ይሆናል የተበላሽበት ዘመን አበቃ የተበላሽበት ዘመን አበቃ የመበላት ዘመን ሳይሆን የመብላት ዘመን የመትረፍረፍ ዘመን የመብዛት ዘመን የመብዛት ዘመን የመብዛት ዘመን እንበዛለን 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 በጥንቃቄ ተዘጉ በሮች ሲከፈቱ ያያየው ተጠንቅቆ ማንም ሁሉ እንዳያገኝ ተጠንቅቆ የተዘጉ በሮች ተከፈቱልኝ ለረጅም ዘመን ዳዊት ፊት ይወጣ በሩን ይዘጋል በማይታወቁ ሁኔታ በሩን ይዘጋል በዚህ ሲሄድ ይሄዳል ዳዊት እኮ አግኝቶት ነበር ዳዊትና ሳኦል ተገናኝተው ነበር ባዶላውሽ ውስጥ ተገናኝተዋል ዳዊትና ሳኦል ተገናኝተው ነበር ተገናኝተው ነበር ዳዊት አገኘውና በላሁን እግዚአብሔር የሰጠህ ጊዜ እቺ ነች ተጠቀም ሲሉት አይ እግዚአብሔር በቀባው ላይ እጄናል ዘረጋ መጎናጸፊያውን ስለወሰደ ተጸጸተ ሄላታካ
እግዚአብሔርና እናንተ ልዩነት ሲሆን በዳዊት ቤትና በሳኦል ቤት መካከል ልዩነት ሲሆን አንደኛ ልዩነት ሲሆን የጠላት ቤት ይደክማል አሜን ያመነኝ አመን ይበል አሜን ጠላታችሁ ይደክማል አሜን እስቲ ደከመ በሉ ድገሙና በሉ ሁለተኛ የናንተ ነገር ይበረታል አሜን ተከፍቶልሃል በሉት ጃራ ዳራዲ እግዚአብሔር ያየ እንደዚህ ዝም ሊልህ ተፈጹም ልጄ ብሎ ጠርቶ ደሙን አፍስሶ ላንተ ብሎ ደሙን ባንተ ላይ ረጭቶ ዝም ሊልህ ዛሬ ይከፈታል አሜን ዛሬ ማታ ልዩነት ይመጣል አሜን በሳኦልና በዳዊት መካከል ልዩነት እንደሆነ ባንቺ ቤት ልዩነት ይሆናል የማገለግለው የቀባይ ከመድረ በዳ መስክሬ ለኔም ይሆናል ለዚች ቤተ ክርስቲያን ይሆናል ለናንተ ይሆናል እስቲ ልዩነት ይሆናል በሉ አንዴ